በጎፋ ዞን ሳውላ ከተማ በአናካ ተራራ ላይ በህብረተሰቡ ተሳትፎ የመዝናኛ ፓርክ ለመገንባት ከሳምንታት በፊት ወደ ስራ ተገብቷል ስራው ስላለበት ደረጃና ቀጣይ ድጋፍ ሱሪያ ከከተማው የንግዱ ማህበረሰብ ጋር ውይይት ተካሂዷል ተሳታፊዎቹ እንደተናገሩት ፕሮጀክቱ በአካባቢው ህብረተሰብ ዘንድ በጉጉት የሚጠበቅ ከመሆኑን ባሻገር የቱሪስት መዳረሻና ለወጣቶች ጥሩ ጊዜ ማሳለፊያ ብሎም ለመዝናኛነት ምቹ ቦታ በመሆኑ ተገንብቶ እስኪጠናቀቅ ድረስ የበኩላቸውን ድጋፍ እንደሚያደርጉ ቃል ገብተዋል ይህ ከተማችንን አንድ ደረጃ ከፍ የሚያደርግ ትልቅ ፕሮጀክት ነው ከተማዋ እንደምታዩት ምንም አይነት የመዝናኛ የማረፊያ ቦታ ስለለላት ይህ ፕሮጀክት ትልቅ አስተዋጽኦ ያደርጋል ወጣቱ አልባሌ ቦታ ከመዋል ሌላውም ስራ ላይ የደከመ ሰው ረፍት የሚያደረግበት ይህ ፕሮጀክት አልቆ እዛ ቦታ ላይ እኔ ባልጠቀም ራሱ ልጆቼ ይጠቀሙበት ሲቀጥል ደግሞ ያው ጎን ለጎን መንገድ ቢሰራልን ከፍተኛ አስጠዋጽኦ የምናደርገው በዛ ነው አቂሜን የቻለውን ያህል ለዚህ ፕሮጀክት አርጋለሁ የራሰ ቃል ገብቻ ያለው የገባውን ቃል አርግ አሁንም አደጋለሁ ህዝቡ ተጠቃሚ በሚሆንበት ጊዜ ልጆች ነገ ትውልዱ ተጠቃሚ በሚሆንበት ጊዜ በጣም ደስተኛ ነ የፕሮጀክቱ ስራ አስኪያጅ አቶ ምትኩ ሸቱ ስራው 111 ሚሊዮን ብር የሚፈጅ በመሆኑና ይህም በህብረተሰቡ ተሳትፎ ብቻ የሚሸፈን በመሆኑ ከሁሉም የህብረተሰብ ክፍል ጋርና ከንግዱ ማህበረሰብ ጋር ውይይት አስፈልጓል ብለዋል እቅድ የተያዘው ወደ 111 ሚሊዮን ብር አካባቢ ይፈጃል ተብሎ በእቅድ ተይዟል ያ ብቻ አይደለም የዚህ በጀት ዋናው ፕሮጀክቱ ተጠቃሚውም ህዝቡ ስለሆነ የበጀቱ ባለቤትም ሂዝቡ ነው ሂዝቡን ከጫፍ እስከ ጫፍ አሳትፈን ገቢውን እናሰባስባለን ብለን አቀዳ አጠቃላይ በሳውላ ከተማ ላይ ያለው የንግዱ ማህበረሰብ ለዚህ ፕሮጀክት ገቢ ለማሰባሰብ ግንዛቤ ፈጥረን ኮሚቴ መርጠን እነሱ ጋር ገቢውን ጠቅለል ባለ መንገድ ከነሱ ለማሰባሰብ ነው የሳውላ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽፈት ቤት ዋና ስራ አስኪያጅ አቶ ፍጹም ጳውሎስ በህብረተሰቡ ተሳትፎ የሚገነባውን ይህንን ሰፊ ፕሮጀክት ግንባታ ለማስጀመር የሚያስችሉ የመንገድ ከፈታን ጨምሮ የተለያዩ ቅድመ ዝግጅት ስራዎች እየተሰሩ እንዳሉ ተናግረዋል ፕሮጀክቱ አካታች ፕሮጀክት እንደመሆኑ መጠን ህብረተሰብን መሰረት ያደረገ ፕሮጀክት ነው አሁን የምንገነባውም እናሰራው ስለዚህ እንደ ማዘጋጃ ቤት አንደኛ ህብረተሰቡን በዚህ ፕሮጀክት ላይ የማነሳሳት ስራ ነው አንዱ አላማ ከዚህ አንጻር በየማህበራዊ መሰረቱ ከነጋዴው ከምሁራን ከቀበሌ ነዋሪ ጀምሮ ሁሉ ህብረተሰብ በዚህ ፕሮጀክት ላይ እንዲሳተፍ የማድረግ አንዱ ስራ ነው ከዛ ውጭ እንደ ማዘጋጃ ቤት ደግሞ ለዚህ ስራ ቅድመ ዝግጅቶችን የማድረግ መንገድ የመክፈት ምቹ ሁኔታ የመፍጠር ስራ ከባለፈው ወር ጀምሮ ስራውን እያስገኝ ነው ያለ